ሰላም ሰላም እንዴት ናችሁ? ወደ ኋላ መለስ እንላለን። የተለያዩ ፕሮግራሞች እንዴት ምን ይመስሉ ነበር የሚለውን ለመቃኘት እንሞክራለን። እርስሽ ያበራ ሁሉም ይከተልሽ ሲያበራይ ሲያከንፈኝ እያስነሳይ ፍቅር አመቱን ሳናስበው ነው ያለፈው አይደል? በጣም ይፈጥናል። በእያመቱ 2015 እንግዲህ በአዲስ መንፈስ እንጠብቃለን። ዝናቡ በግራም በቀኝም ከፊትም ከኋላም ነው የሚገረፈው። በዚህ የነበረው አማራጭ እንደው ጣውላ እንጂ ነበር። በጣም ሰፊ ችኩር ጣውላ። እሱን ተሸከም። እሱ ልክ እንደ ጃንጥላ ነው እንጂ ምናውራውን ሽኩር ፊያድርገን እኔ ሲያኮራኩት የመጨረሻ ጥምሰበዛችን ስለሆነ በደንብ አጣጥመን አርገን